አሸባሪው የህወሀት ቡድን ሀገር ለማፍረስ እያካሄደ ያለው ወረራ ኢትዮጵያውያን ለዘመናት የተጫነባቸውን ጭቆና እንዳይመለስ አድርጎ ለመቅበር በጋራ የተነሱበት ሆኗል የሲዳማ ክልል ርዕሰ መስተዳደር አቶ ደስታሌ ዳሞ ከመገናኛ ብዙሀን ለተነሱላቸው ጥያቄዎች ምላሽና ማብራሪያ በሰጡበት ወቅትም የሲዳማ ክልል ህዝብና መንግስት እስካሁን በሰው ኃይል በገንዘብና በሌሎችም ዘርፎች ሁሉን አቀፍ ድጋፍ ማድረጉን አንስተዋል በአሸባሪው የህወሀት ቡድን በኩል ጦርነቱን ህዝባዊ የማድረግ ፍላጎት እየታየ በመሆኑ እሱን የሚመጥን ዝግጅት እየተደረገ ነውም ብለዋል ርዕሰ መስተዳደሩ እያየን ነው በአገራዊ ጥሩም መሰረት የውጊያ ባህሪው ህዝባዊ አይነት መልክ ያለው እየሆነ መጥተዋል ስለዚህ በእኛም አካባቢ ያለው ሁኔታ አገራዊ ጥርን በአግባቢ መመለስ በሚያስችል መልኩ መቃኘት ስላለበት የድጋፍ ሁኔታውም ቢሆን ፍጹም ህዝባዊ በሆነ መልኩ ንቅናቄን የሚጠይቅ ሆኖ አግኝተነዋል በመሆኑም በአሁኑ ጊዜ ህዝቡ ያለውን ሁሉ የሚፈለግበት ቦታ ለመዋጣት ህይወቱን ጊዜውን ሙያተኛ ሙያውን ንብረት ሀብት ያለው ንብረት ሀብቱን ሁሉንም ለሀገሩ መስጠት እንዲችል ከህዝቡ ጋር ውይይት እያደረግን ይገኛል በክልሉ በቀጣይ ሁሉንም የህብረተሰብ ክፍል ያሳተፉ ሰልፎችን በማካሄድ የጁንታውን ጉዞ በቃለማለት ማለት ዝግጅቶች እየተደረጉ ነው ያሉት ርዕሰ መስተዳደሩ በቅርቡ መስተጋብር የፈጠረውን የኦነግ ሸኔ እንቅስቃሴም የሲዳማ ክልል እንደ ክልል ና ክልሎች ጋር ለመከላከል እየሰራ ነው ብለዋል ሸኔ የጥፋት ቡድንም ጭምር ባለበት ለማስቀረት የበኩላችንን ዝግጅት አድርገን ያለ ነው ስለዚህ በዚህ የሚመጣውን ጠላት እዚሁ መክታለን ምናልባት ስውር እጆች ካሉ አባሳ ከተማና ሌሎች አካባቢዎችም ህይወት የሚያሰርጋቸው የጥፋት ኃይሎች ካሉ በተቀናጀ ሁኔታ የመረጃ ምንጭ ህዝባችንና ጸጥታ መዋቅራችን እየሆነ መዋቅራችን ግን ቁጥጥሩን በማጥበቅ ምንም ጥፋት ሳይደርስ መመከት በምንችልበት ደረጃ ላይ ነው የምንገኘው በክልሉ ለህወሀት ጁንታ ቡድንና አጋሮቹ መረጃ በመስጠት የሚሰሩ አካላት ላይም ጠንካራ ቁጥጥር እየተደረገ በመሆኑ የማያዳግም እርምጃ ይወሰዳል ተብሏል በአካባቢያችን የሚገኙ የሸነና የህዋት ተልኮ ይዞ የሚንቀሳቀሱ ማናቸውም ቡድኖች ግለሰቦች ቢሆኑም መረጃ ባገኘን ልክ ያለ ምህረት ነው የምን ይታገላቸው እንደምታወቀው እነዚህ ቡድኖች በአሸባርነት በህዝብ ተወካዮች ምክር ቤት ጭምር የተፈረጁ ናቸው ይሄ ማለት እነዚህን ቡድን ደግፎ መገኘት በህግ ያስጠይቃል ወንጀል ነው ማለት ነው በዚሁ መነሻ በተወሰኑ ደረጃ በርቀት ያሉ እነዚህ በተለይ የህዋት ጁንተው ቡድን ከኢትዮጵያ በዘረፈው ገንዘብ ብዙ ሰዎችን ገዝተዋል በውጭም ሆነው ጭምር ጁንተው ለምን ይነካል የሚሉ ጠበቆች በሲዳምኛ የሚናገሩትንም ጭምር ማየትና መስማት ችለናል እነዚህ በርቀት ያሉትን በተደራጀ አግባብ ጊዜውን ጠብቆ ተጠያቂ ማድረግ የሚቻልበት ሂደት በሚመለከታቸው አካላት እየተደራጀ ይገኛል ነገር ግን በመካከላችን ተገኝቶ የዛ አጀንዳ አስፈጻሚና ተላላክ እንዲሁም ከጥቅሙ ተጋሪ በመሆን ህዝብን ለማደናገር የሚሞክሩ በቅርብ በውስጣችንም የሚገኙ ካሉ አልፎ አልፎ በሶሻል ሚዲያም ጭምር እያየን ስለሆነ የሶሻል ሚዲያ ገጾች ባለቤትነታቸውን በማጣራት ጭምር እነዚህ በህግ ተጠያቂ ለማድረግ እየተሰራ ነው የሚገኘው አሸባሪው የህወሀት ቡድን እየነዛ ካለው የሐሰት ፕሮፓጋንዳም ህዝቡ ራሱን እንዲጠብቅ ርዕሰ መስተዳደሩ አሳስበዋል የክልሉ ህዝብ ኢትዮጵያ የተደቀነባትን አደጋ በድል እንድትሻገር ሁሉን አቀፍ ተሳትፈውን እንዲያጠናክርም ተጠይቋል